አክብሮታዊ ሰላምታችን በእያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀምሯል። ዛሬ ዕለታሙስ መስከረም 20 ቀን 2013 ዓ.ም በሸገር ታይምስ ዕለታዊ ዜናችን የምንመለከታቸው ጉዳዮች አስቀድመን አስተዋውቃችሁ። የሴት ሰራዊት አባላትና ጀነራል መኮንኖች በግንባር ውይይት አካሂደዋል። የአየር ኃይል ህወሓት ያከማቻቸውን መጋዘኖችና ካምፖች መደብደቡ እየተሰማ ነው። የአሜሪካ ወታደራዊ ጀነራል መኮንኖች የጆ ባይደንን ከባድ ስህተት በይፋ አጋልጠዋል። ኤርትራ የህወሓትን ወንጀል በመሸፈን ከጎን ቆሞ ሀገራት ይቅር የማይባል በደል እየፈጸሙ ነው ብላለች። ሌሎችን ጉዳዮች አሉን እንድትሰሙን በአክብሮት ጋበዝን። በእያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚው ዜናችን አመራን። የኢፌዴሪ መከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩ ያሰፌ ወሎ ግንባር ከሚገኙ ሴት የሰራዊት አባላት ጋር ውይይት አካሂደዋል። በውይይቱ በግንባር ያሉ ሴቶች በተልእኮ አፈጻጸም ውስጥ ላሳዩዋቸው ጥንካሬዎች እውቅና ክብር መሰጠትን አላማው ያደረገ ውይይት ነው። በመድረኩ የሴቶች እኩልነትና የእንችላለን ስሜት ከቀር ባለፈ በተግባር የህይወት መስዋዕትነት በሚጠይቀው ውትድርና ውስጥ ጭምር በብቃት እየታየ ስለመሆኑ በተሳታፊ የሴት የሰራዊት አባላት ተገልጿል። አሸባሪውን የህወሓት ኃይል በመደብሰሱ ረገድ ከመጀመሪያው ጀምሮ ሴቶች ከጠላት ጋር የጨበጣ ውጊያ በመግጠምና ቦምብ ሲጨርሱ በድንጋይ ምሽግ በማስለቀቅ ጭምር ጀግንነታቸውን ማሳየታቸውም ተነግረዋል። በግንባር የሚገኙ ሴት የሰራዊት አባላት ያውደ ውጊያ ጥንካሬ በዚህ ወቅት ለወንድ የሰራዊት አባላትም ጭምር የተሻለ መነሳሳትን እየፈጠረ እንዳለም በውይይቱ ተነስተዋል። የኢፌዴሪ መከላከያ ሴቶች ጉዳይ ዳይሬክተሯ ጀነራል ጥሩ ያሰፋይ ጀግንነት ለኢትዮጵያን ሴቶች ቀድሞንም መገለጫቸው ሲሉ ገልጸዋል። እናንተም የሀገራችሁን ፍቅር በመስዋዕትነት ጭምር እየገለጻችሁና ይህንኑ ጀግንነት ያስቀ ጥላቸው በመሆኑ ስራቸው ምን ጊዜም በታሪክ ሲነገር የሚኖር ነው ማለታቸውን የመከላከያ ሰራዊት አስተውቋል። ከዚህ ጋር በተያያዘ የኢትዮጵያ አየር ኃይል በህዋት የጦር ካምፖች ዙሪያ ድብደባ መፈጸሙ ተሰምቷል። ክራያ ቆቦ አካባቢ የተሰሙ መረጃዎች እንደሚያሳዩት በቆቦ ከተማ የሚገኙ የህዋት ካምፖች በኢትዮጵያ አየር ኃይል ተደብድበው ዶጋመድ ሆነዋል። ህዋት ከሳምንት በፊት 600 ንጹሃንን በጨፈጨፈበት ቆቦ ከተማ የኢትዮጵያ አየር ኃይል ከ6 እስከ 10 የሚደርሱ ቦታዎች ላይ ቅልብጭ ያሉ ኢላማቸውን የተጠቁ የአየር ድብደባ ማድረጉን የተሰማው። በድብደባዎቹ የህዋት የሚሊሻ አባላት የሰፈሩበት ካምፖችና ተሽከርካሪ ላይ የተጫኑ ከባባድ መሳሪያዎች ጭምር በአየር ኃይል ድብደባ እንደተፈጸመባቸው መረጃዎቹ ጠቁመዋል። የአሜሪካ ጀነራል መኮንኖች የፕሬዝዳንት ጆ ባይደንን ታሪካዊና ከባድ ስህተት በይፋ ገልጠዋል። የሀገሪቱ ከፍተኛ የመከላከያ ባለስልጣን አባላት ታሊባን አፍጋኒስታንን በቁጥጥር ስር ማድረጉ በቡድኑና በሀገሪቱ የፖለቲካ አመራሮች መካከል የተደረገው ስምምነት ውጤት መሆኑን ይፋ አድርገዋል። የኳታር ዶሃው ስምምነት በየካቲት 2020 የተፈረመ ሲሆን አሜሪካ ወታደሮቿን ከአፍጋኒስታን የምታስወጣበት ቀንም የተቀመጠበት ነበር። በተለይ ፕሬዝዳንት ዶናልድ ትራምፕ በመንበረ ስልጣን ላይ ያሉ ከጀነራል መኮንኖች መካከል አንዱ የሆኑት ጀነራል ፍራንክ ማክኬንዚ ስምምነቱ በአፍጋኒስታን መንግስትና በወታደሮች ላይ አስከፊ ውጤት እንዲመጣ ማድረጉንም ገልጸዋል። ሚኒስትሩ ሎይድ ኦስቲን በበኩላቸው ስምምነቱ ታሊባን እንዲጠነክር እረድቷል ሲል ነው ያጋለጡት። የኳታር ዶሃ ስምምነት የወታደሮችን የመልቀቂያ ቀን ከማስቀመጥ በተጨማሪ እንደ አልቃይዳ ያሉ የሽብር ቡድኖች የአሜሪካንና ሀገሮቿን ደህንነት አደጋ ላይ እንዳይጥሉ እርምጃዎችን ለመውሰድ በታሊባን ላይ ሰፊ ግዴታዎችን አስቀምጠዋል። የአሜሪካው ፕሬዚደንት ጆ ባይደን ከተመረጡ በኋላ ወታደሮችን የማስወጣት እቅዳቸውን ያስቀጠሉ ሲሆን ወታደሮች የመጡበት ቀን ግን ከግንቦት ወደ ነሐሴ መጨረሻ እንዲራዘም አድርገዋል። የአሜሪካ መከላከያ ባለስልጣናት ይህንን ያሉት በትላንትናው ዕለት ለተወካዮች ምክር ቤታቸው የመከላከያ አገልግሎት ኮሚቴ ችሎት ላይ ተገኝተው ምስክርነት በሰጡበት ወቅት ነው። ታዋቂው የፊልም ዳይሬክተር ኃይለ ግሪማ የኦስካርን ሽልማት በሚሰጠው አካዳሚ ከፍተኛ ሽልማት ተበርክቶላቸዋል። አንጋፋው የፊልም ባለሙያ ኃይለ ግሪማ የኦስካር ሽልማትን በመስጠት የሚታወቀው ዚ አካዳሚ ኦፍ ሞሽን ፒክቸርስ አርትስ ኤንድ ሳይንስ በጉጉት ሲጠበቅ የነበረውን ሙዚየም መክፈቻ በማስመልከት ባዘጋጀው መድረክ ላይ ከፍተኛ ሽልማቱን አበርክቶላቸዋል። በጥቁሮች የሲኒማ ታሪክ ላይ ከፍተኛ ስፍራ ያላቸው ኢትዮጵያዊ ኃይለ ግሪማ ዚ አካዳሚ ሙዚየም ኦፍ ሞሽን ፒክቸርስ የቬንቴጅ ሽልማት የመጀመሪያ ተሸላሚ መሆናቸውም ታውቋል። እንደ ሰንኮፋ እንደዚሁም አሽስ ኤንድ ኤምበርስ ከሚባሉ ምርጥ ፊልሞች በስተጀርባ ያሉት አንጋፋው የፊልም ዳይሬክተር ኃይለ ግሪማ የሎስ አንጀለስ ሙዚየም መክፈቻን አስመልክቶ ያሳለፍነው ቅዳሜ በተደረገ ስነ ስርዓት ላይ ነው ሽልማቱ የተሰጣቸው። በዚህ ሽልማት በሲኒማ ዙሪያ ዋነኛ ተረክቶችን በመገዳደርና አውድ በማስያዝ ይረዳ አርቲስት እና ምሁር በሚል ክብር ተሰጥቷቸዋል ኃይለ ግሪማ። ኤርትራ አሜሪካን መሰል ሀገራት የህወሓትን ወንጀሎች በመሸፈን እንዲያንሰራራ ለማድረግ የያዙት አቋም ይቅር የማይባል ነው ብላለች። የሀገሪቱ ውጭ ጉዳይ ሚኒስትር ኦስማን ሳሌህ በተባበሩት መንግስታት ድርጅት 76ኛ ጠቅላላ ጉባኤ በቪዲዮ ቀድሞ በተቀረጸ መልእክት ንግግር ባደረጉበት ወቅት ነው ይህንን የተናገሩት። ሚኒስትሩ ኤርትራና ኢትዮጵያ
በፍረንጆቹ በሐምሌ ወር 2018 የፈረሙት የሰላምና የወዳጅነት ስምምነት በሀገራቱ መካከለ አዲስ የተስፋ ዘመንን አስገኝቷል። በህዝቦች መካከለ የፈጠረው ደስታም የታሪካዊ ስምምነቱ ትርጉምና ስኬትን በግልጽ ያሳየ ነው ብለዋል። ሆኖም ግን ዋት የነባራ ሁኔታ መቀበል ተስኖታል። የሰላም ሂደቱን ለማኮላሸትና በኢትዮጵያን ያጣውን ስልጣን በኃይል መልሶ ለማያዝ በርካታ አፍራሽ ድርጊቶችን ማካሄድ ጀምሯል። እንደ ሚኒስትሩ ገለጻ ህዋት በኢትዮጵያ ስልጣን ላይ በነበረበት ጊዜ በግልጽ ዓለም አቀፍ ግን በመጣስ ለሁለት አስርት ዓመታት ገደማ የሉዓላዊ ኤርትራ ግዛቶችን ይዞ መቆየቱን ያስተዋሰውት ኦስማን ሳሌ በዚህ ጊዜ ሁሉ ጦርነቱን ለመቀስቀስ በኤርትራ ላይ የማያቋርጡ ትንኮሳዎችን ያደርግ እንደነበረም ገልጸዋል። በሁለቱ ሀገራት መካከል ያለው ስምምነት እንደተገበረም እንቅፋት ሆኖ መቀጠሩን ነው የውጭ ጉዳይ ሚኒስትሩ የገለጹት። በኢትዮጵያ ህዝብ መልካም ፍላጎት እየተካሄደ ያለውን አውንታዊ የለውጥ ሂደት ወደ ኋላ ለመመለስም እጅግ በርካታ ህገወጥ የጥፋት ተግባራትን እያከናወነ እንደሆነም ገልጸዋል። በዚህም የህዋት ቡድን የጦር መሳሪያ መዝረፍ ስልጣንን በኃይል መልሶ ለማያዝ በማሰብ የኢትዮጵያ መከላከያ ሰራዊት ሰሜን እዝን ማጥቃቱን ያስተዋሰውት የውጭ ጉዳይ ሚኒስትሩ አላማው በኤርትራ ላይ ቀጣይ ወታደራዊ ጥቃቶችን መሰንዘርን ጭምር ያካተተ እንደነበረም ተናግረዋል። ሆኖም ግን አሜሪካና አውሮፓን ጨምሮ የተወሰኑ ሀገራት የቡድኑን አደገኛና ህገወጥ ድርጊቶችን በመሸፈን ቡድኑን ማንኛውንም ዋጋ በመክፈል መልሶ እንዲያንሰራራ የሚያደርጉት ጥረት ይቅር ሊባል የማይችል ድርጊት ነው ብለውታል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።